ኢትዮጵያ የባህር በር የመጠቀም ፍላጎት ከአካባቢው ሰላምና ደህንነት ጋር ሊቆራኝ ይገባል አሉ ምሁራን። ኢትዮጵያ ፍላጎት የሀብትን በጋራ ከመጠቀምና ከመተባበር አንጻር መታየት ይገባዋል ነው ያሉት። ትውልዱ የመጠቀም ፍላጎት ያለው መሆኑን የማሳወቅ ኃላፊነት ደግሞ የምሁራኑ ስለመሆኑ ተናግረዋል። እንደሚከተለው አነጋግረናቸዋል። ቀጥሎ ኢትዮጵያ በታሪክ አጋጣሚዎችና ጥንቃቄ በጎደላቸው ውሳኔዎች የባህር በር አልባ ሆና ከቆየች 310 ዓመታት ተቆጥረዋል። ከቅርብ ጊዜ ወዲህ መንግስት ሀገሪቱ የባህር በር ተጠቃሚ መሆን የሚያስችላትን ፖሊሲ ነድፎ ወደ ስራ ከገባ ሰነባብቷል። እነዚህን ጉዳዮች ለማስተካከል የሚሄድበትን መንገድ ከፍተኛ ትምህርት ተቋማት ማገዝ ይኖርባቸዋል ብለዋል በጉዳዩ ላይ ያነጋገርናቸው ምሁራን። በአጋጣሚ ያው በመጥፎ አጋጣሚ ነው የሚባለው እዛ ምክንያት ያጣችውን የባህር በር የተለያዩ አማራጮችን ተጠቅማ ማግኘት እየሞከረች ነው ያለው። ይሄ እንግዲህ በዲፕሎማሲያዊ የተለያዩ ዓለም አቀፍ ህጎችን በመከተል ሊሆን ይችላል። ከዛም በተለይ ደግሞ እንደ ከፍተኛ ትምህርት ተቋማቶች ደግሞ የጀመርናቸው ስራዎች ለዚህ ድጋፍ እንዲሆኑ ይሄንን እንዲያሳልጡ ሮላችን ትልቅ ነው፣ ሚናችን ትልቅ ስለሆነ ተጠናክሮ ሊሰራበት ይገባል። እንግዲህ ምሁራን በተለይ ሰላም ፒስ ቢልዲንግ የምንለውን የሰላም ግንባታን በተመለከተ እንዲሁም ደግሞ ቀጠናዊ ትስስርን በተመለከተ እዚህ ላይ የሚያተኩሩ የምርምር ስራዎችን በመስራት ማህበረሰቡን የሚያሳትፉ ስራዎችን በመስራት ትኩረታቸውን እዚህ ላይ በማድረግ በዚህ አስተዋጽኦ ማድረግ ይችላል። እንደ ማንኛውም የአፍሪካ ሀገራት ድንበሮች የምስራቅ አፍሪካ ሀገራት ድንበሮችም ሰው ሰራሽና ማህበረሰብን ለሁለት የከፈሉ ናቸው። እናም የባህልና ማንነት ስሮችን በመጠቀም ወደ ጋራ ትብብርና ልማት ሀገራቱ ሲመጡ ያንዱ የባህር በር ጥያቄ በሌላኛው የምግብ እህልና የመጠጥ ውሃ ፍላጎት የሚካካስ በመሆኑ ትብብርን ማጠናከር ይገባል ብለዋል። እንዲያውም የአካባቢው ወጣቶች በጋራ አብሮ የሚሰሩበት የወጣቶች ህብረት ፈጥረው በማህበር አብሮ የሚሰሩበት ሁኔታ ነው መፍጠር ያለብን። ምክንያቱም የእናንተ ነው፣ የወጣቶቹ ነው ከአሁን በኋላ ያለው። ብዙዎቻችን ብዙ ቦታዎችን ብናይ፣ የተለያዩ ሀገሮችን ብናይ ካልቸራል ኢንቴግሪቲ ሳይኖራቸው ኢንቴግሪቲ ፈጥረው ኢኮኖሚክ ኢንቴግሪቲ ፈጥረው ሀገራቸውን ያሳደጉ አሉ። እነዚህ ግን ካልቸራል ኢንቴግሪቲ ያላቸው፣ ይሄ ትልቅ እድል ነው። ሁለተኛ ለባህር በር ሶስቱንም ሀገሮች ብናይ የመተሳሰብ ጉዳይ ነው እንጂ አንድ ሌላ እድል ነው። ውሱን የሆኑ ሀብቶች ውስሉን ያልሆኑ ፍላጎቶች አሉ ነው የሚባለው። ስለዚህ ለምሳሌ ኢትዮጵያ የራሷ ሀብት አላት፣ ብዙ አይነት ሀብት አላት። የተፈጥሮ ሀብት አላት፣ መሬት አላት፣ የእርሻ አላት፣ ፖፑሌሽን አላት፣ ማዕድን አላት። በሌላ በኩል ደግሞ የሚጎላት ነገር ይኖራል። ሌሎቹ ደግሞ እንደዚሁ ሌላ የሆነ ሀብት ይኖራቸዋል። ለምሳሌ ሰፊ ወደብ ሊኖራቸው ይችላል፣ ሰፊ የባህር ቦታ ሊኖራቸው ይችላል። ግን የተፈጥሮ ደግሞ የህዝብ እጥረት ሊኖር ይችላል፣ በአግሪካልቸራል ፕሮዳክት ላይ የሚያንሳቸው ነገር ሊኖር ይችላል። ስለዚህ ምንድነው እነዚህን ነገሮች ሁሉም ውስን የሆነ ውስንነት ያለባቸውን በውህደት አብሮ በመቀናጀት ሲነርጂ በማምጣት አገሮች የሚያድጉበት። ለዚህም ደግሞ ያው ይሄ የመጀመሪያ አይደለም፣ የዓለማችንም ተሞክሮ ማቅጣጫ ወደዛ ነው። ኢኮኖሚያዊ ጥያቄና እንቅስቃሴ በቀጥታ ከሰላምና ደህንነት ጉዳይ ጋር ይገናኛል ያሉት ምሁራኑ፣ የአንዱ ሀገር መሰረታዊ ፍላጎትን ሌላኛው ሀገር የሚከለክል ከሆነ ቀጠናዊ ሰላምና መረጋጋትን ማምጣት አዳጋች ይሆናል ብለዋል። ትንሿ ሪሶርስ ለመቀራመት ይሯሯጣሉ፣ ሪሶርሱን ለማብዛት ግን ኮኦፕሬት ማድረግ ያስፈልጋል፣ በጋራ መስራት ያስፈልጋል። ያንን ሪሶርስ ስታሰፋው ለሁሉም ነው የሚወቃው፣ ከዚህ አልፎ ለሌላ አካባቢም ነው የሚወቃው። እሱን ነው ማሰብ ያለብን። ፒስ ቢልዲንግ የሚባለው ከዚህ ነው የሚነሳው። ማርጂናላይዝ የተደረገ ህብረተሰብ መኖር የለበትም። አንቺ ያደርሽ ጎረቤት ሀገር በመጥፎ ሁኔታ ላይ ካለ ያ አካባቢ ለተለያዩ መጥፎ ነገሮች ሃርበር ሊሆን ይችላል፣ እንደ ደሴት ሊሆን ስለሚችል የግድ ነው አብሮ ሪጂናል ኢንተግሬሽን የሚያስፈልገው ለፖለቲካም ለኢኮኖሚም ለማህበራዊም ጠቀሜታ ሲባል ነው እና ለኢትዮጵያ ሁለንተናዊ ደህንነት ከሌሎች ሀገሮች ጋር መቀናጀታቸው ምንም ጥርጥር የሌለው ነገር ነው ለማለት ነው። ለሰላም ግንባታን ለማሳካት የኢኮኖሚ አቅም የማይተካ ሚና ነው ያለው፣ ግንኙነታቸው በዛን ያህል ነው እና ይህንን ደግሞ አንዱ የቀጠናዊ ኢንተግሬሽን የምንለው ግንኙነት ትስስር የምንለው አንዱ ገጹ ደግሞ ኢኮኖሚያዊ ነው። በእነዚህ ሀገራት መሀል ያለን ኢኮኖሚያዊ ግንኙነት ማጠናከር፣ በጋራ በማደግ የቀጠናውንም ሰላም ለማስጠበቅ ሰላም ለመገንባት ትልቅ አቅም ነው የሚኖረን ማለት ነው። ኢኮኖሚክ ኢንቴግሪቲ፣ ካልቸራል ኢንቴግሪቲ፣ አካዳሚክ ኢንቴግሪቲ ያመጣልናል ማለት ነው። ሰላም ይሰፍናል ማለት ነው። እየተጨነቅን ያለንበት አሁን የሰላም ጉዳይ አለ። ይሄ ኢንትግሬት ካለማድረግ ነው። አንዳችን ከአንዳችን ጋር አብሮ ተደማምረን በህብረት መስራት አለመቻላችን ያመጣው ችግር ነው።